زمن جواتا كما غير قويتا تارغ الله شوكا لاجهون سوان تاكالو بي بزروت نبر بالي بكرس እየዘለልኩ በቃ ራሴን በኋላ ተለምኜ ነው ብሎ ያቆፍኩ ባይናማ ወንዴን ማርከው ባይናማ ወደ ጠገድኩና ልብሴ ምንም ቡጭቅጭቅ አደረኩና አንዱ ነጂ በጥፍ ያልኩ ሰልፊ ዘናል እንኮ ስልኩን ለቀቂ ሆነ ብለሽ ጋር ከገርል ፍሬንድ ጋር ስንት ዘመን ጫውታ አያዙኝ አያዙኝ